ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አነጋጋሪና ትኩስ መረጃዎችን አዘጋጅተን ይዘንላችሁ ቀርበናል። መረጃችን የዩክሬኑ ፕሬዝዳንት ከቦስ መግባታቸው ተነግሯል። እጅ ለመስጠት አዝማሚያ ታይቶባቸዋል። የጭንቅ ሰዓት መልእክትም አስተላልፏል። ሩሲያ እንግሊዝ ላይ እገዳ ጥላለችም። በዩክሬን ለሚገኙት ኢትዮጵያውያንም አስቸኳይ ትዕዛዝ ተሰጥቷል። ስለ ጦርነቱ የተሰሙ አዳዲስ መረጃዎችን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ጎንደር ላይ ዛሬ ከባድ ተኩስ ሲሰማ እንደነበር መረጃዎች አመልክተዋል። ጎንደር የተሰማው ከፍተኛ የተኩስ ምክንያቱ ምንድነው ለሚለው ትክክለኛው መረጃ ከቦታው ደርሶናል። ከወለጋ አሁንም ጥቃቱና ማፈናቀሉ እንዳልቆመ ተነግሯል። አዲስ የተሰማ መረጃ አለ። መከተል ጠቅላይ ታማጆር ሹም ጀነራል አባው ታደሰም የኢትዮጵያ ጦር ኃይል ድብቅ የሆነውን ሚስጥር ይፋ አድርጓል። ጀነራሉ መልእክት ማስተላልፈዋል። ምናሉ የሚለውን በቅደም ተከተል ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን ላይክ እና ሼር ያደረጋችሁ አብራችሁን ቆዩም። በሩሲያ መረጃ እንጀምርም። የዩክሬኑ ፕሬዝዳንት ከቦስ መግባታቸው ተነገረ። የዩክሬኑ ፕሬዝዳንት ዘለንስኪ የሩሲያውያን ቀዳሚ ኢላማ እኔ ነኝ፣ ሊገሉኝ ይፈልጋሉ ሲሉ ለዓለም ድረሱልኝ ብለዋል። ጨምረውም እነሱ ቢከቡኝም እኔም ከህዝቤ ጋር እዚሁ ቆያለሁ፣ ቤተሰቦቼም ዩክሬን ውስጥ ናቸው፣ ልጆቼም አብረውኛሉ፣ የእኔ ቤተሰብ ከዳተኛ አይደለም በማለት በአገሪቱ ቴሌቪዥን መግለጫ ሰጥተዋል። የሩሲያ ወታደሮች የዩክሬን ፕሬዝዳንት መኖሪያ ቤታቸውን ወይም ቤተ መንግስቱን እንደከበቡ ተነግሯል። የሩሲያ ኃይሎች የዩክሬንን ዋና ከተማ ኪየቭን መቆጣጠራቸውን ተከትሎ የዩክሬን መከላከያ ኃይል ማንኛውም ዜጋ እንዲዋጋ በትዊተር ገጹ ጥሪ አቅርቧል። የወታደሮቹ አዛዥ መግለጫ በዚህ ውጊያ የእድሜ ገደቦች የሉም ብሏል። ይህም ለአካለ መጠን ያልደረሱ ልጆችም ትግሉን እንዲቀላቀሉ ሊፈቀድ እንደሚችል ያሳያል ተብሏል። ነገር ግን የመከላከያ ሚኒስትሩ አሌክስ ሬዝኒቮክ ባወጡት አዲስ መግለጫ የእድሜ ገደብ የለውም ሲባል እድሜያቸው ከ60 ዓመት በላይ የሆኑ የእድሜ ባለጸጎችን እንደሆነም ጠቁመዋል። በዚህ መግለጫ ላይ እድሜያቸው ያልደረሰ ታዳጊዎችን አይጠቅስም። ከዩክሬን ጦር ኃይሎች ጦር አዛዥ ጋር በመስማማት ከ60 ዓመት በላይ የሆናቸው ዜጎች በአርበኞች ሰራዊት እንዲሳተፉ ወስነናል። ይህ ጥሪ በዓለም ሆነ በሞራል ዝግጁ የሆኑትንና ጠላትን ለማሸነፍ የተነሳሱትን ሁሉ የእድሜ ባለጸጎች ይመለከታል በማለት የመከላከያ ሚኒስትሩ አስፍረዋል። ቻይና የረጅም ጊዜ አጋሯ ሩሲያም በዩክሬን ላይ ወረራን ብትፈጽምም የሞስኮን እርምጃ መቃወምን አልመረጠችም። የቻይና የውጭ ጉዳይ ሚኒስትር ሩሲያ በዩክሬን ላይ የፈጸመችውን ወረራ ብሎ ከመጥራት ተቆጥበዋል። የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዌንቢን ምንም እንኳ ቻይና የሁሉንም አገራት ሉዓላዊ የግዛት አንድነት ብታከብርም ምክንያታዊ የሆነውን የሩሲያን የደህንነት ስጋት ትገነዘባለች ብለዋል። ቃል አቀባዩ አሁንም የዩክሬን ቀውስን በዲፕሎማሲያዊ መንገድ ለመፍታት እድሉ አለ ብለዋል። ቃል አቀባዩ ቀውሱን በዲፕሎማሲያዊ መንገድ ለመፍታት ንግግር እንዴት ሊደረግ እንደሚችል ምንም አላሉም። በተጨማሪም ሩሲያ እውቅና ስለሰጠቻቸው ስለ ሁለቱ የዩክሬን ግዛቶች በተመለከተም የቻይና አቋም ምን እንደሆነ ከመግለጽ ተቆጥበዋል። የዩክሬን ጦር ከመተኮስ ታቅቦ ትጥቁን ከፈታ ሩሲያ ለመነጋገር ዝግጁ ናት ሲሉም የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስታውቋል። የዩክሬኑ ፕሬዝዳንት ዜሌንስኪም አገራቸው ከሩሲያ ጋር ለመደራደር ዝግጁ መሆኗን ተናግረዋል። ይህን ማለቷ በፍራቻ እንዳልሆነ ተናግረዋል። ዜሌንስኪ ምዕራባውያን ክደውናል ሲሉ ለዩክሬን ሕዝብ ተናግረዋል። በሌላ በኩል ሩሲያ በዩናይትድ ኪንግደም አየር መንገዶች ላይ የበረራ እገዳ ጥላለችም። የሩሲያ ሲቪል አቪዬሽን ባለስልጣን የዩናይትድ ኪንግደም አየር መንገዶች አውሮፕላኖች በሩሲያ አየር ማረፊያዎች እንዳያርፉና የአገሪቱን የአየር ክልል እንዳይጠቀሙ ከለከለም። ብዙዎች ባልመጣ ያሉት ቀን መጥቷል። ዓለም በአንድ እግሯ ቆማለችም። አያላኑ ምዕራባውያን የሚያደርጉት የጠፋቸው ይመስላል። ፑቲን አሁን ያደርጉት ይሆን ሲሉ ብዙዎች ሲጠይቁ ነበር። ፑቲን አድርገውታል። የምዕራባውያንን የማዕቀብ ዛቻ ወግድ ብለው ክተት ካወጁ ሁለተኛ ቀናቸው ነው። የአውሮፓ ህብረት የፕሬዝዳንት ፑቲንና የላቭሮቭን ንብረት ለዛሬ ቀጠሮ በተያዙለት የማዕቀብ ፓኬጅ መሰረት ለማገድ ማቀዱን የፋይናንሽያል ታይምስ ዘገባ ጉዳዩን የሚያውቁ ሶስት ሰዎችን ጠቅሶ ዘግበዋል። ፑቲን ምንም ቢመጣ ወይ ፍንክች አባቢሉ አልጅ ብለዋል። ማንንም የሚሰሙ አይመስልም። በተያዘ በዩክሬን ያሉ ኢትዮጵያውያን በአስቸኳይ ወደ ፖላንድ እንዲሻገሩ ጥሪ ቀርቦላቸዋል። በዩክሬን ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ፖላንድ ድንበር እንዲሻገሩ በጀርመን የሚገኘው የኢትዮጵያ ኤምባሲ አስታወቀም። ኤምባሲው ዜጎችና ትውልደ ኢትዮጵያውያን ወደ ፖላንድ አቋርጦ መግባት እንዲችሉም ከፖላንድ የውጭ ጉዳይ ሚኒስትር ይሁንታ ማግኘቱን አስታውቋል። በዚህም መሰረት በዩክሬን
በዩክሬን ያሉት ዜጎች በፍጥነት ወደ ፖላንድ እንዲሻገሩም ቀጥሎም ወደ ኢትዮጵያ እንዲሄዱ ኤምባሲው ጠይቋል። አሁን ወክስ ዩክሬን ውስጥ ላሉበት ሁኔታ ቢቢሲ አናግራት በኬቭ ያለችው ተማሪ ኤሌኒያ ብሮም እንደገለጸችው ሁሉም ወዴት እንደሚሄዱ ግራ መጋባታቸውንና በጭንቀት ውስጥ መሆናቸውን ጠቁማ የተወሰኑት ወደ ፖላንድ ድንበር መጓዛቸውን ተናግረዋል። ጎንደርን ወደሚመለከተው መረጃችን ስንወስዳቸው ዛሬ 7 ሰዓት አካባቢ በጎንደር ከፍተኛ ተኩስ ተሰምቷል። ይህን ተከትሎ ከጎንደር አካባቢ በርካታ መረጃዎች ሲወጡ ተስተውሏል። ጎንደር እንደተባለው የተራጀ ጥቃት ሳይሆን አንድ የጦር መሳሪያ አዟሪ ግለሰብ የፈጠረው ችግር እንደሆነ ተረጋግጧል። ጎጥ መሳሪያ ሲያዟውር የነበረ መኪና አዘዞ አካባቢ በቁጥጥር ስር ውሎ ፖሊስ ጣቢያ በሄደበት ወቅትም የታጠቀው ቦምብ ለማፈንዳት ችግር ሊፈጠር ሞክሯል። ግለሰቡ ቦምቡን ያፈነዳው ሲሆን ወቅቱ ከስፍራው የነበሩ የተወሰኑ ግለሰቦች ጉዳት ደርሶባቸዋል። ከዚያ ውጪ ግን ይህን የሚባል የጸጥታ ችግር በጎንደር አልተፈጠረም። ጎንደርና አካባቢው ይህንን መረጃ እስካጠናከረበት ጊዜ ድረስ ሰላም ነው። ወደ ሌላኛው አጠር ወዳለው መረጃችን ስንወስዳቸው በፖሊስ ትዛዝ አካባቢያቸውን ለቀው እንዲወጡ የተደረጉ 83 አማራዎች ከምስራቅ ወለጋ ተፈናቅለው ደብረ ኤልያስ ወረዳ መግባታቸው ተነገረ። ከኦሮሚያ ክልል ምስራቅ ወለጋ ዞን አሙሮ ወረዳ አሙሮ ከተማ 01 ቀበሌ በተለምዶ ወሎ ሰፈር ከሚባል አካባቢያቸውን ለቀው እንዲወጡ የተደረጉ 83 የአማራ ብሔር ተወላጆች ቀናትን ከፈጀ የበረሃ ላይ የእግር ጉዞ በኋላ ትላንት ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ገብቷል ተብሏል። ወደ ጀነራል አባው ታደሰ መልእክት ስንወስዳቸው የገጠመንን ሰፊና ውስብስብ ጦርነት በአሸናፊነት ለመወጣት መረጃ ዋነኛው ኃይላችን ነበረ ሲሉ ምክትል ኤታማዦር ሹም ጀነራል አባው ታደሰ ገለጹ። የገጠመንን ሰፊና ውስብስብ ጦርነት በአሸናፊነት ለመወጣት የመረጃ ሚና ከፍተኛ ነበር ሲሉ የኢፌድሪ ምክትል ጠቅላይ ሚኒስትር ሹም ጀነራል አባው ታደሰ ገልጸዋል። የመከላከያ መረጃ ዋና መምሪያ የእውቅና የምስጋና ዝግጅት ላይ የተገኙት የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አባው ታደሰ ሳናውቀው አብሮን ኖሮ የነበረው ጠላት የከፈተብንን ጥቃት ከዜሮ በመነሳት ለመመከት መረጃ እጅግ ትልቅ ኃይል ሆኖናል ሲሉ መስክረዋል። ከፍተኛ በመሆኑ ምስጋና እንደሚገባው ገልጸዋል። አግራችን ያጋጠማት ጦርነት በከፍተኛ እልህና ጥረት በመረጃ በማገዝ የተገኘውን ውጤት ለማስቀጠል በቴክኖሎጂና በብቁ የሰው ኃይል በመታገዝ ለሚሰጣቸው ግዳጅ ዝግጁነታቸውን የበለጠ ማረጋገጥ እንደሚኖርባቸውና ለዚህም ተቋሙ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥል ጀነራል አበባው አረጋግጧል። የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል ብርሃኑ በቀለ ዋና መምሪያው በሰላምም ሆነ በጦርነት ወቅት በሰራቸው ስራዎች የአግራችንን ውስጣዊም ሆነ የውጭ ጠላቶችን የትርምስና አገሬ ማፍረስ ሥራ እንዳይሳካ ማስቻሉን ገልጸዋል። በስራ አፈጻጸማቸውና የመቆያ ጊዜያቸውን በመሸፈን የተሾሙና የተሸለሙ አባላትም ሽልማቱ በቀጣይ ለሚሰጣቸው ግዳጅ ተነሳሽነት የሚፈጥር በመሆኑ ለላቀ ግዳጅ አፈጻጸም ዝግጁ እንደሚሆኑም አሳስበዋል። ማለት ከፍተኛ የሰራዊቱ አመራሮችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የመከላከያ የሙዚቃ ኦርኬስትራ አገራዊ ዜማዎች በማቅረብ ድምቀት መስጠቱን ከኢፌሪ መከላከያ ሥራዊት ያገኘነው መረጃ ያመለክታል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።